በአዲስ አበባ ጦር መሳሪያ የታጠቁ ግለሰቦች በሁለት ቀናት ውስጥ እንዲያስመዘግቡና እንዲያሳውቁ የከተማ አስተዳደሩ የሰላምና ደህንነት ቢሮ አሳሰበ። የቢሮው ኃላፊ ዶክተር ቀና ያደታ በወቅታዊ የጸጥታ ጉዳዮች ላይ መግለጫ ሰጥቷል። የአዲስ አበባ ነዋሪዎች በመንደር እርስ በርስ ተደራጅተው አካባቢያቸውን እንዲጠብቁ መፈቀዱንና አደረጃጀቱም ከጸጥታ ተቋማት ጋር በተናበበ መልኩ መፈጸም እንዳለበትም ኃላፊው ተናግሯል። የከተማው ነዋሪዎች አስፈላጊ በሆነ ጊዜ ሁሉ ሰርጎ ገቦችን ለመቆጣጠር የሚፈጸሙ መደበኛና ድንገተኛ ፍተሻዎችን እንዲደግፉም ዶክተር ቀና ጥሪ አቅርቧል። የቢሮው ኃላፊ መግለጫ የተከታተለው ምንችል አዘዘው ተጨማሪ መረጃ ሊያደርሰን እዚሁ ስቱዲዮ ይገኛል። ምንችል እንኳን ደህና መጣ። እንኳን ደህና ቆየሽ ትግስ። እስቲ ምናልባት የጸጥታውን ለማረጋገጥ ያግዛሉ ተብለው የተለዩት ስራዎች ምንድን ናቸው? እንዲሁም ከጦር መሳሪያ የታጠቁ ግለሰቦች ጋር ተያይዞ የተላለፈው መልእክትስ ምን ይመስላል የሚለውን ብታደርስ። አመሰግናለሁ ትግስት። ቀደም ሲል እንዳልሽው የአዲስ አበባ ከተማ አስተዳደር ሰላምና ደህንነት ቢሮ ኃላፊ ዶክተር ቀና ያደታ ዛሬ መግለጫ ሰጥተው ነበር ለሚዲያው። በዋናነት እንግዲህ በወቅታዊ ጉዳዮች ዙሪያ አዲስ አበባን ጨምሮ በመላው ሀገሪቱ በተለይ ሽብርተኛው የህወሓት ቡድን እያደረሰ የሚገኘውን አጠቃላይ እንቅስቃሴም ለመቀልበስና ህዝቡም እንዳይሸበር ከተማዋም ደህንነቷ ተጠብቆ እንዲቀጥል የተለያዩ ስራዎችን ለመስራት በዝግጅት ላይ ነው። በእርግጥ ከዚህ በፊትም የተለያዩ ስራዎች እየተሰሩ እንደሆነ አንስተዋል። በዋናነት በወቅታዊ የጸጥታ ጉዳዮች ዙሪያ የአዲስ አበባ ከተማ አስተዳደር ከሌሎች የጸጥታ ኃይሎች ጋር በመሆን በተለይ ከፌዴራል ፖሊስ እንዲሁም ደግሞ የአዲስ አበባ ፖሊስም አለ የብሔራዊ ደህንነት የጸጥታ ተቋማት ጋር እንዲሁም ደግሞ ከኦሮሚያ ልዩ ዞን የጸጥታ ተቋማት ጋር በመሆን የተለያዩ ስራዎች እየተሰሩ ነው። ከምን ጊዜውም በበለጠ መልኩ ደግሞ አሁንም ስራዎች ተጠናክረው ይቀጥላሉ ብለዋል ዶክተር ቀና በመግለጫቸው። እንግዲህ በዚህ ሰሞን ይሰራሉ ከተባሉት በተለይም በዚህ ሁለት ቀናት ውስጥ በህገ ወጥ መንገድም ሆነ እንዲሁም የግል መሳሪያ ያላቸው ታጣቂዎች በሙሉ በዚህ ሁለት ቀን መሳሪያቸውን ህጋዊ እንዲያደርጉ ተጠይቋል። እስካሁን ድረስም ፈቃድ ያላቸውም የሌላቸውም መሳሪያቸውን እየመጡ እንዲያስመዘግቡ ሲሉ ተናግረዋል። እሳቸው የተናገሩትን ተከታትለን መልስ። እስካሁን ወደ ፖሊስ አቅርቦ ያላስመዘገቡ በዚህ ሁለት ቀን ውስጥ ለፖሊስ ጣቢያ ማሳወቅ አለባቸው። አንድ ማሳወቅ አለባቸው። ሁለተኛ ግለሰቦች በራሳቸው መሳራ ህጋዊ መሳራ አካባቢያቸው መጠበቅ ይጠበቅባቸዋል። በተደራጀ መንገድ አካባቢያቸውን መጠበቅ አለባቸው። በራሳቸው ህጋዊ መሳራ ማለት ነው። ሁለተኛ እስካሁን መሳራቸውን የጦር መሳራ ያላስመዘገቡ ግለሰቦች በዚህ ሁለት ቀን ውስጥ ማስመዝገብ አለባቸው። መንግስት ህጋዊ ነው የሚያደርግላቸው። ህጋዊነቱ ከተረጋገጠ እና በመንግስት ከታወቀ ፖሊስ ጋር ከተመዘገበ ለአካባቢው ጸጥታ ጥበቃ ይውላል ማለት ነው። በራሱ የግል መሳሪያ ያላቸው ግለሰቦች አካባቢያቸውን በራሳቸው መሳሪያ ተደራጅተው መጠበቅ የሚችሉ ከሆኑ በዛ ደረጃ ይፈጸማል። ግን ደግሞ ህጋዊ መሳሪያ ኖሯቸው አካባቢያቸውን በእርጅና በኢመን በተለያየ ምክንያት ጥበቃ ላይ ማሰማራት የማይችሉ ከሆኑ ደግሞ ለሚያምኑት ለቤተሰባቸው ሊሆን ይችላል፣ ለጎረቤታቸው ሊሆን ይችላል፣ ለፖሊስ አሳልፎ ሰጥተው ንብረቱ የራሳቸው ነው፣ በህጋዊነት የተመዘገበ ነገር ግን በመሳራው በኢመም እና በተለያየ ምክንያት ጥበቃ ላይ መሰማራት የማይችሉ ከሆኑ ለቤተሰባቸው ወይ ደግሞ ለቅርባቸው ላለው ሰው አሳልፎ ሰጥተው በዛ የጸጥታ ስራ እንዲሰራበት ይደረጋል ማለት ነው። ህዝቡ አሁንም በቀጠና በብሎክ በተደራጀ መልኩ ከዚህ በፊትም ተደራጅቶ ነበር፣ አሁንም ነቅቶ መጠበቅ አለበት። ለዚህ ደግሞ የመንግስት የጸጥታ ኃይሎችም ከህዝቡ ጎን ሆነው የተለያዩ ስራዎችን ያከናውናሉ። ከዚህ የጦር መሳሪያ ያስመዘግባሉ ከተባሉ በተጨማሪ ደግሞ ሌላኛው የኬላ ፍተሻዎች ይኖራሉ፣ በሆቴሎች ውስጥም ፍተሻዎች ይኖራሉ። መጠጥ ቤቶች እንዲሁም ደግሞ ለከተማ አስተዳደሩ ደህንነት ስጋት ናቸው የተባሉ ሁሉ ፍተሻ ይደረግባቸዋል ብለው ያነሱት። ሌላኛው በዋናነት ደግሞ ህብረተሰቡ ከዚህ በፊት በእርግጥ ሲያደርገው ነበር
ባሻገር አሁንም አልጋ ለሚይዙ ግለሰቦች እንዲሁም ደግሞ ቤታቸውን ለሚያከራዩ ሁሉ የራሳቸውን የሚገልጹ የቀበሌ መታወቂያ ይሁን ሌሎች ፓስፖርቶችን መጠየቅ እንዳለባቸው ለዛ ደግሞ ኮፒ ማያዝ እንዳለባቸውም በመግለጫው አንስተዋል። እስካሁን ድረስ እንግዲህ የአዲስ አበባ ከተማ አስተዳደር ነዋሪዎች በሙሉ የተለያዩ እንቅስቃሴዎችን ሲያደርጉ ነበር፣ ለከተማዋ ጸጥታም ድጋፍ ያደርጉ ነበር። አሁንም ከጸጥታ ኃይሉ ጋር በመሆን ድጋፋቸውን አጠናክረው መቀጠል እንዳለባቸው በመግለጫው አንስተዋል። ለሀገር መከላከያ ሰራዊት ደግሞ ከዚህ በፊት እንደምታውቁት ትግስት የተለያዩ ድጋፍ ሲያደርግ ነበር የከተማዋ ነዋሪ። አሁን ደግሞ ለመከላከያ ሰራዊት በሁሉም ክፍለ ከተማ ተዛዝ ወርዶ ምልመላ ይካሄዳል ነው ያሉት። ከዛ በተጨማሪ ባንድ ወረዳ ቢያንስ እስከ 1000 የሚሆኑ የተደራጁና የሰለጠኑ ወጣቶች አካባቢያቸውን ነቅተው እንዲጠብቁ ይደረጋል ብሏል። በተደራጀ መንገድ ደግሞ እንዲጠብቁ ስልጠናዎችን ወስደው በእያንዳንዱ ወረዳ ይመደባሉ ነው ያሉት። አዲስ አበባ ውስጥ ደግሞ ውጅንብር ለመፍጠር የተለያዩ እንቅስቃሴዎች የሚያደርጉ አሉ። በእርግጥ እስካሁን ሰላም ነበር፣ አሁንም የተለያዩ ማደናገሪያዎችን በማህበራዊ ሚዲያ ገጽ፣ በዩቲዩብ እንዲሁም ደግሞ በተለያዩ አማካኞች እየተጠቀሙ የተለያዩ ውጅንብሮችን የሚፈጥሩ ግለሰቦች አሉ። እነዚህ ግለሰቦች ከድርጊታቸው መቆጠብ እንዳለባቸው አንስተዋል። መንግስትም አስፈላጊውን እርምጃ እየወሰደ ነው፣ ወደፊትም አጠናክሮ እንደሚቀጥል ነው ያነሱት። እሳቸው የተናገሩትን ተከታትለን መለስ። በመንግስት አመራር እና ተቋማት መካከል መጠራጠሮች እንዲፈጠሩ ሰራል። ለምሳሌ ለማንሳት መከላከያ በደንብ እየተዋጋ እንዳልሆነም ፕሮፓጋንዳ ይነዛሉ። ሆን ተብሎ አንድ ብሔር እንዲጎዳ ተብሎ ነው ብሎም ያስወራል። እንደምታውቁት ሰሜን ላይ ያለው ውጊያ የአማራና የአፋር ብቻ እንደሆነ ነው መንግስት እየወሰደ ያለው ብሎ የውሸት ፕሮፓጋንዳ ይነዛሉ። ይሄንን ሁሉ የሚያነሱበት ዋና ምክንያት ህዝብ እና መንግስት መካከል ክፍተት እንዲፈጠር፣ በአመራሮች በግለሰቦች በተቋማት መካከል ክፍተት እንዲፈጠር እና ትግሉ የውስጥ እንዲሆን፣ ጁንታው የሚያደርገውን ትግል ብቻም ሳይሆን በውስጥ ክራክ ተፈጥሮ ችግር ውስጥ እንድንገባና አገሪን የማፍረስ ተልእኮ ስላላቸው ዴሊበሬትሊ የውሸት ፕሮፓጋንዳ ምንዙ እዚህ ከተማማሉ ማለት ነው። እነኚህም ቡድኖች መንግስት እየተቆጣጠራቸው ነው ያለው። በርካታዎቹ ቁጥጥር ስር ውሏል። ይሄ አሁንም በተጠናከረ መንገድ ይቀጥላል። በዚህ ዙሪያ የሚሳተፍ ማንኛውም ግለሰብ፣ ማንኛውም ሶሻል ሚዲያ ላይ የሚሰራ ዩቲዩበርስ በሙሉ በውሸት አገርን የማፍረስ ጉዳይ ውስጥ የሚሳተፉት ላይ መንግስት ትግስት አለው። ምክንያቱም ጉዳዩ ኢትዮጵያን የማዳንና ያለማዳን ጉዳይ። በዚህ ላይ ደግሞ ማንንም የመንግስት ተቋም ማንንም ኢትዮጵያዊ የሚደራደር አይደለም። ስለዚህ የውሸት ፕሮፓጋንዳ ውጅንብር የሚነሱ ግለሰቦች ከድርጊታቸው መቆጠብ ይገባቸዋል።